باتنيا لك ساتو تكاني نتكو كاني ساتو نتكو لك انانتا بزر توار ناچوال اني زر اللي يتلو دك انانتا بزر تدراج تاچوال اني زر اللي يتلق با من ارغنو متلو يتلق درس سامونون انجدي باشا يكوتون እኔ ስለዚህ ቪዲዮ ምንም ሌላ የምለው ነገር አይኖርም ምክንያቱም ሌላ ነገር ውስጥ መግባት አልፈልግም ነገር ግን ትልልቅ ሰዎች አባቶች እናቶች ምን ይላሉ የሰው ልጅ በራሱ ካልደረሰ በቀር አይረዳም የሚባል አማርኛ አላችሁና ይሄን ያማርኛ ምሳሌ በዚህ ግለሰብ ላይ በደንብ ነው ያየሁት ከዚህ ቀደም ምን ሲል ነበር መሰላችሁ ለተውስታ የቀድሞ ቪዲዮን በተወሰነ መንገድ ላሳያችሁ ቦሩኛ ይዘመር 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 ለምንድን ነው የማይዘመረው ምን ችግር አለ ግን በርካታ የኦሮሞ ህዝብና የኦሮሞ ተናጋሪ ማህበረሰብ ባለበት ውስጥ እኛ ከጎንደር መተናልና ኦሮምኛ የሚባል ነገር መስማት አንፈልግም ጤነኝነት አይደለም የከፋ ነገር ነው ላያችሁ ላይ መለሳችሁ ብታመጡት የከፋ ነገር ደግሞ ገመዷን በጠሰች በራሱ አሳጠረች እንደሚባል እንደሚያደርገን سنكلابر نقولو يورمو بحال ماكلكو ملزيناي نو ياكوكو وسو فين فيني وسط يورمو بحال ماكل انديت اندي يونال انا تواچو منا متاچيو قوما ماونم يتغلكلبس نياكو يورمو ما عبرس يتغلكلبس يورمو انديوم ليتاوق بميكبو متا بحال ماكلو كان التاوق مودفيت بدنب بسفات ليتاوق نادرك انغدي اند سماچوت نو ሰዎች ባንድ ወቅት ላይ ለምን እንዲሆናለው ጥያቄ ያነሱበትን ጉዳይ ሲያላግጥ ምን አለ ፊንፊኒውስት ሮሞ ባህል ማከ እንዴት እንዲሆናል እና ጮዋቹ ምን አመጣችሁ ቆመ ተንጫጫችሁ ምን አላችሁ ነገር ግን ምን አመጣችሁ ነው ያለው አይደለ ዛሬ ላይ ደግሞ እሱ እየተንጫጫ ነው እና ምን ይሆን መልሱ ለማንኛውም ሌላውን ነገር ለተው ለማንኛውም ተመልካቾቼ ሙሉ ቪዲዮውን ተመልከቱና ተዘብተና ፍርዱን ለእናንተ ተጨዋለሁ የምትሉት ሐሳብ አስተያየት ካላችሁ ከስር ትጽፉልኛላችሁ ወደ ቪዲዮው ይዘመር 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 ለምንድን ነው የማይዘመረው ምን ችግር አለው ይሄ ነገር የጥያቄ የተነሳው ጎንደር ውስጥ ቢሆን ኖሮ አዎ ጎንደር የአማራ ክልል ነው ለምንድን ነው እዚህ በኦሮምኛ አፉን የፈታ ማህበረሰብ ስለሌለ እዚህ መዝሙሩን ለምን አመጣችሁት ብላችሁ ልክ ነው ጎጃም እንደዛ አይነት ነገር እዚህ የአማራ ክልል ነው ስለዚህ እዚህ ምን ያደርጋል ለምን ይሄን አመጣችሁት ግን በርካታ የኦሮሞ ህዝብና የኦሮሞ ተናጋሪ ማህበረሰብ ባለበት ውስጥ ኛታ ጎንደር መተናልና ኦሮምኛ የሚባል ነገር መስማት አንፈልግም ጤነኝነት አይደለም የከፋ ነገር ነው ላያችሁ ላይ መልሳችሁ ብታመጡት የከፋ ነገር በቅሎ ገመዷን በጠሰች በራሱ አሳጠረች እንደሚባል ምንድነው ሰው መጽሐፍ ቅዱስን ትራስ አድርገን ለምን እንተነና እስቲ እናንብበው ለአንደበት አርነት አትስጥ ከማስተማር ይልቅ ለመማር ከማሳወቅ ይልቅ ለማወቅ ቅድሚያ መስጠት አለብን ነው የሚለው ደፋር መሆን ጥሩ አይደለም የቤተ ክርስቲያን አባቶችን በቀይ እስክሪብቶ እየሰረስ ግዚ ላይ እንደ ይሄ እንደዚህ ነበር ይሄ እንደዚህ አራይ ባለም አረናውር ነው አባቶችስ እንዲህ አይነት ነገር ሲደረግ የት ይዳልቻው እንዲህ አይነቱን ጽሁፍ የሚጽፉትን እንዲህ አይነቱን የቤተ ክርስቲያን ልብሰ ተክህኖ የለበሱ አባቶች መቋሚያ የያዙ አባቶች ቆብ የደፉ አባቶች አላቾ ለኤክስ ተደርጎ ፖስት ሲደረግ ምእመኑን አይ እንደዚህ አትበሉ እንደዚህ አታድርጉ የሚል አንድ እንኳን አባት ከነዛ ሁሉ አባቶች መሃል ይጥፋ አንድ እንኳን አባት እንደዚህ አታድርጉ የሚል ይጥፋ